ከወንድሞቻችን እጅግ አሳዛኝ ጥቃት ተሰንዝሮብን ነበር። የኢትዮጵያ ወንድና ሴት ልጆች በገዛ ወንድሞቻቸው ባልተገባ ሁኔታ በተኙበት ታርደው ተገድለው ተገፍተው ነበር። ያ ሁኔታ ሁላችንም ያስቆጣ፣ በኢትዮጵያ ሉዓላዊነትና አንድነት አንደራደርም፣ ቢሮ ተቀምጠን መምራት ብቻ ሳይሆን በኢትዮጵያ ክብር ከተመጣ የጥይት አረር በግንባራችን ለመቀበልና ሉዓላዊነታችን ለማስከበር ዝግጁ መሆናችንን ለመላው የኢትዮጵያ ሕዝብ ብቻ ሳይሆን ለዓለም ሕዝብ ያሳየንበት ሁኔታ ተፈጥሮ ነበር። ሰላምና ብልጽግና በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ለኢትዮጵያ አንድነት የሞቱ የቆሰሉ የሰው ሕይወት ይቀጥፋል ያላቸው ህልማቸው እውን ሆኗል። ሁለተኛ በሰለጠነው ዓለም እንደ ጋሞ ባሉ ሽማግሌዎች ስር ያደገ ህዝብና ሀገር ነገር በንግግር በምክክር እንደሚጨረስ ስለሚያውቅ በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውን ጉዳይ ከስምምነት ተደርሷል። ሶስተኛ ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል። ከዚህ በተጨማሪ በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ህይወት ሳይጠይቁ በሰላም በድርድርና በአገሪቱ ህግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሐሳብ ተቀባይነት አግኝቷል። ታዲያ የጋሞ ጀግኖች፣ ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም ዕድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ የልመናን ጣጣ ለማፍረስ ስለምንፈልግ እጅግ የምወዳችሁ የጋሞ ሕዝቦች እንዲሁም በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም ዕድል ታላቅ ዕድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ
በሙሉ ልብ ትግራይን የትግራይ ህዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃቸዋለሁ። የአማራ ጀግና፣ የአፋር ጀግና፣ የኦሮሞ ጀግና፣ የሶማሌ ጀግና፣ የአፋር ጀግና፣ የደቡብ ምዕራብ ጀግና፣ የደቡብ ጀግና፣ ጀግንነታችን የሚረጋገጠው ካለን አካፍለን በትግራይ የተጎዱ ወገኖቻችንን ማጉረስ ስንችል ነው። ካለን አካፍለን በማጉረስ ፍቅር በመስጠት ኢትዮጵያዊነት የሚሻል ኢትዮጵያዊነት የላቀ ኢትዮጵያዊነት ምስጢርና ጥበብ መሆኑን እርስ በርሳችን ብቻ ሳይሆን ለዓለም ተጨማሪ ትምህርት መስጠት ስለሚኖርብን እናንተ ያሸነፋችሁ ጀግኖች ልባችሁን ከፍታችሁ ወደ ኋላ ሳትመለከቱ ኢትዮጵያን ለመገንባትና አንድነቷን ለመጠበቅ ያላችሁን በመስጠት በጉልበት በማገዝ ፍቅር በማጋራት ክፉ ከመናገር በመቆጠብ ደጋግ ጀግና የኢትዮጵያ ልጆች እንድትሆኑ በታላቅ ትህትና ደግሜ ልጠይቃችሁ ፈልጋለሁ። ለአገር አንድነት ሕይወት ከከፈልን፣ ለአገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ፣ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ። ወደ ኋላ አትመልከቱ። ሰላማችን ወደ ኋላ እንዳይመለስ በጸሎታችሁም በሐሳባችሁም በድርጊታችሁም ከእኛ ጋር በመቆም ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁ ሚና እንድትጫወቱ አደራ ብላችሁ ፈልጋለሁ። ለትግራይ ሕዝብ በተደጋጋሚ ትግራይ ሀገራችን ሕዝቡም ሕዝባችን ነው ስንል መቆየታችን ይታወቃል። ብዙ ያልተገባ መቆሳሰል፣ ያልተገባ መደማማት፣ ያልተገባ ጉዳት በእያንዳንዳችን ደርሷል። ከሁሉ በላይ በኢትዮጵያ ደርሷል። የትግራይ ሕዝብ በተደጋጋሚ ሕዝባችን ምድሩም ምድራችን እንደሆነ ስንገልጽ ቆይተናል። ተጠቃ ብለን ስናስብ በትግራይ ምድር የልጅነት ወራታችንን ያጠፋንና ትግራይ የተከላከልን መሆናችንም ታሪክ ይመሰክራል። ዛሬም ያ ልባችን በቦታው ነው ያለው። ለመላው ትግራይ ሕዝብ ማስተላለፍ የምፈልገው መልእክት አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚህ ይብቃ። ብዙ መከፈል የማይገባው ዋጋ ተከፍሏል። ብዙ ደም ፈሷል። ንብረት ወድሟል። ኢትዮጵያን የዓለም ሚዲያዎች የሚያቁም የማያቁም ትልቁም ትንሹም በከፍተኛ ደረጃ አንጓጣዋታል፣ አሳንሰዋታል። ይብቃ። ብዙ ጊዜ ከሰላም ድርድር በኋላ ሸፍጦች፣ ተንኮሎች፣ ደባዎች ይታያሉ። የተከበርከ የትግራይ ሕዝብ እኛ ልባችንን ከፍተን ሰላም ለማምጣት ዝግጁ ስለሆን ይህንን የገባነውን ቃል ለመጠበቅ ከሌሎች ወንድም ሕዝቦች ጋር በጋራ በመሆን የበኩልህን ሚና እንድትወጣ ተንኮል፣ ክፋት፣ ሸር እዚህ ጋር እንዲበቃ ጥቂቶች እየሸረቡ ኢትዮጵያውያንን ዳግም አደጋ ውስጥና ጦርነት ውስጥ እንዳያስገቡ ህዝባዊ ኢትዮጵያዊ ዜግነታዊ ሚናችሁን እንድትወጡ ለትግራይ ወንድሞቻችንና እህቶቻችን በታላቅ ትህትና አደራ ማለት ትፈልጋለሁ።
ኢትዮጵያውያን ተጣልተዋል ይገዳደላሉ። ገንዘብ እናቀብል ሚዲያ እናቀብል የጦር መሳሪያ እናቀብል ኢትዮጵያ ትፈርሳለች ብላችሁ ብዙ የተጋችሁ የቅርብና የሩቅ አገራት ኢትዮጵያ የማትፈርስ የጸናች የምትበለጽግ የአፍሪካ ፈርጥና ኩራት ስለሆነች እኛ ኢትዮጵያውያን ያለን ኢትዮጵያን ማፍረስም ማሳነስም በኮሎኒ መግዛትም የማይታሰብ ስለሆነ ስላወጣችሁት ወጪ ስለድካማችሁ ስለልፋታችሁ ፈጣሪ ይቅር ይበላችሁላችሁ ወዳለሁ። በዚህ ጭንቅ ጊዜ ኢትዮጵያን አንጥልም ብለው እጅግ ጥቂት አገራት ለማመን በሚያስቸግር ሁኔታ እንደ አንድ የኢትዮጵያ ክልል ሆነው በመከራ በችግር በጫና ከኛ ጋር መቆማቸው ብቻ ሳይሆን ያላቸውን ያካፍሉ ጓዳችንን ያበሱ የባቃችንን በጉድል አይተው የሞሉ ጥቂትም ቢሆኑ አስደማሚ ወዳጆች እንዳሉን ያየንበት ጊዜ ስለሆነ ለነሱ ኢትዮጵያ ታሪክ የምትሰራ ታሪክ የማትረሳ ሀገር ስለሆነች ብድራታችሁን የምትከፍል መሆኑንና ታላቅ ምስጋና ያላትን እንዳላ ተገዝላችሁ ወዳለሁ። አንተ የተከበርክ